الله بيي ما شفكم السلام عليكم ورحمه الله وبركاته እንዴናችሁ ተመልካቾች በመላለም ላይ ያላችሁ ዳውቲ የምትከታተሉ በሙሉ ሁላችሁንም ሰላም ብያለሁ እኔ ደህና ነኝ አልሐምዱሊላህ ለረመዳን ቤተሰቦቻችሁ ለኢፋ ማረፍ ትፈልጋላችሁ ምርጫችሁ ዳውቲ ቢሆን እንግዲህ እንደምትመለከቱት ነውና ኦርደር ባያዝ መሰረት እንግዲህ ቀዳስ ገብቶ ኦርደር ያዝልኝ በብዛኛው እየመጣላችሁ ነው አሁን ለኢድ ፋይላል እስከ ኢድ ከፈለገኛ ጋር ይሄ የምታውስ በሙሉ የኛ ነው ይገባል እሱ ይገባል ይደረደራል ልክ ኢዱ ሲደርስ እንግዲህ እንትን ይላል ይሄ የምታውስ አሳጠረም ኢዛ እንግዲህ እነዚህ ጋር አሉ ይሄውና ብዘልበት ነው ማለት ብዘልበት እንደዚህ እንግዲህ ሲረገድ ይታያል እዚህም እንደምታውስ እንግዲህ ይሄ በጣም የሚያምር መጅስ ነው ማለት ነው በትላዛችሁት መሰረት ቶሎ ቶሎ እናመጣለን አንድ ምነግራችሁ ነገር ምንድነው በአንድ አካባቢ ያላችሁ ልጆች 5ም 6ም እስከ 10 ግሩፕ አስራችሁ ባንድ መምጣት ትችላላችሁ ለጭነት ለትራንስፖርቱ አብሮ ሲሆን ለእናንተም አትጎዱ ማለት ነውና ይሄው ታውት ነው እፍ አቤት ምጮት አረ እንዴት እንደሚመጭ በተለይ ደግሞ ባልና ሚስት ሆናችሁ ሚስት ዝጋ ባል ዝጋ ስፈልጉ መኝታ ይሆናችኋል ነው አልጋም በሉት ፈለጋችሁትን መሆን ይችላል የምታውዝ መጅስ ማለት ነው ዝጋ ቡና ስጠጡ ሚስታችሁ ቀይ የሆነች ብወንድ ወይም ደግሞ ሴት ጣይ ከሆናችሁ እንደዛ አይነት ብታዙ መልክ ይሰጣችኋል ማለት ነው ስትቀመጡ ለጥቁር ደግሞ ላሳያችሁ ጠቆር ላላችሁ ደግሞ እንትሮ አንተ ዞር ዞር በል ዝጋ ደግሞ ጠቆር ያሉ ከሆኑ አቤት ምቾ ደግሞ ዝጋ ጠላል ይሄው እንግዲህ እንደምታውስ ነው እርዝመኑ አደከመኝ ከዚህ እንግዲህ የማጂስ እንደምትመለከቱት ይሄኛው ከታችሁት በዝጋ በዚህ ከለር ይሄን ራሱ አልተውም ይሄድም ማለት ነው ባዘዙን መሰረት ፋጽድ ታርገን ለእንትናችን ባዘዙን ጠረጴዛ መሰረት ይሄው እንደምታውቱም በመርጫቸው ፋጽድ ታርገን ይሁንና ልናስረክብ ነው ማለት ነው እዝጋ ያለው ቤት ሙሉ ነው ብዙ ነው የመጣው ዛሬ ራሱ የመጣ በጣም ብዙ ነው ከአዲስ አበባ ማለት ነው እንዴ ተረጋግኝ እንጂ የት ልትሄጂ ነው እንግዲህ ይሄውና በግሩፕ እንዳልካችሁ ግሩፕ አስራችሁ አካባቢ ያላችሁ ልጆች በቀላል ትራንስፖርት በቀላል ብር እዛው አገራችሁ ሩቅ አገርም ብትሆኑ 4 5 6 ይሆናችሁ ብትመጡ ቡፌ ቁም ሳጥን አልጋም ማንኛውንም እቃ ማዘዝ ስትፈልጉ ሙሶሎ እኛ የሰው ሀገር አይተናል ያረብ ሀገር ብር እንዴት እንደሚመጣ እናቀዋለን ሳብሳ ባርኩን ቆጥረናልም ስለዚህ ጽድት ያለ ነገር እናስረክባችኋለን እውት እንግዲህ ይሄን እውት እንግዲህ ድርቅ ያለ መቼም በቃ የዘራን ማለት ትችላላችሁ ይሄው ዝም እንግዲህ ብሮጥበትም ምንም ነገር ሊሆን የማይችል ማለት ነው እኔ ደክመኛል እንጂ እሱ እንደምታውቁት ነው ያማራችሁን ማዘዝ ትችላላችሁ እሺ ይሄውና ዝኛው ላይ ደግሞ እንላ ቃያዮቹን ላፍቱ ይሄው ያያችሁት ወላይ ብረት ታቃላችሁ እንደዛ ነውና ረመዳን እንግዲህ የመጣ ነው ለኢድ ዞቻችሁ በርግጥ ረመዳን ለማጅስ አይደለም መቀበል ግን ለቤተሰብ ሰርፕራይዝ እንደዙም ለእናንተም ማረግ የምትፈልጉ ይሄው እንግዲህ ባያችሁት መሰረት ነው አልጋም ቁም ሳጥን ሁሉን እያሳያናችሁ ነው በየአይነት እናንተም እንግዲህ ምርጫችሁ አርጋችሁ እኛም ብታዙ በዚህ መልኩ ማንኛውን እዛው ቤታችሁ ድረስ ይዘን ሄደን ግጥምጥም አርገን እናሳያችኋለን ትደሰቱበታላችሁ ማለት ነው እሺ ይሄው አረ ኡይ አሻልኩም እኔ ራሱ ቅልጥ አረገኝ እንዴ ብዙ ነው እና ደከመኛ ከዛ ዝም ደግሞ ተደርድሮ ይሄው እንደምታውቁት ይሄ ሙሉ ነው ሱቁ ሙሉ ነው አንጣላ ሳያችሁ ካሜራው ውስጥ ይሄ እንግዲህ እንደምታውቁት ይሄ ራሱ ታስሮ አረቢያ መጅስ ነው እንደምትመለከቱት ይሄ እንዳለ የብዙ ሰው ነው ይሄው ባለ ፍሬም ሁሉ አለን ዛሬ የገባ በቃ እንደምታውቁት ሶላርም አለን እዚጋ ይሄውና በካርቶን ውስጥ ሆኖ ነው ብዙ ሶላር ነው ይሄ እንግዲህ እንደምታውቁት
ኦርደር ይዘው ቀብዳስ ገብተው ኦርደር ይዘው በትዛዝ የመጣላቸው ናቸው። አልጋም ቁምሳጥንም ያላቸው ብዙ አሉ። ሲጫን እንግዲህ ሲፈልጉት ቶሎ ብለን እንጭንላቸዋለን ማለት ነው። እና ተሰርቶ መጥቷል እንግዲህ ይሄውና የምታውት ነው ማለት ነው። እንደዚህ ይሄው አቤት ውበት ውበት አንደኛ ነው። ሁሉም ምናመጣው ይለያያል በየንቱኑ። እንግዲህ ይሄ የምትመለከቱት እዚህ ጋር ደግሞ ማሻአላ ይሄው እንግዲህ ከነ ጠረጴዛው ሙሉ ጠረጴዛው ማልያዘልንም ይሄው ማለት ነው። እንግዲህ ይሄን የምትፈልጉ ካላችሁ ምርጫ አርጋችሁ ብትናገሩ ያለ መጅልስ ቤት አያምርም። ምርጥ አርጋ ያስተናግዳለሁ። እዘዟቸው ይሄን ይድባል በጣም ነው ምንም። አዎ እዘዙ። በነገራችን ላይ እኛ ለቤተኞች ምንድነው ቆንሳጦን እንደዛ አርጉ። አረ አልጋ አልጋ አረ ተፈርሽ እንደገና ቡፎ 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 ያረ ተከፋች እኮ ነው። ታላይ እኮ እንዲህ የለው መሬ መብራት አለው ቲቪ ስታንድ እዚህ አለ። እዚህ ጋር ደግሞ አረ ማሻአላ በዚህ መደርደር ይላል ብርጭቆ ብርጭቆ ምናምን የፈለጉትን አይነት በቃ የሚያማም በጣም ነው የሚያምረው። ለማንኛውም እንግዲህ ይሄ የጀማልና የደወር ትዕዛዝ ነውማ። የጀማልና የደወር ትዕዛዝ ሪከርድ እየሰበረ ይገኛል በጣም